ود تملكاتو تشاتشن زاري يجيلاتو هيك الربكوت اجيك برهام ما كمي بالوت كغت اريتو بيتا كريستيان عندن بمجمريا بزو عباتاتشن عبونا ديوس قروس براكي ساتونال جابير عملاكاتشن كورنا مسغانا ይህንን ላደረገ ዳሪያችን ኩርና ምስጋና ይድረሰው። ከዚህ በመቀጠል ደግሞ ስራውን እየመሩና እያሰሩ ካሉት ከኮሚቴዎቹ አንዱ መጋቢ ሐዲስ ገብረ ማርያም እሸቴ ይባላሉ። ዝርዝር ሁኔታውን ያሳዩናል ይነግሩናል። ስሙዎትንና የስራ ድርሻዎትን بسم الله والد ومنفس قدوس أهدو أملاك آمين سمي مقابي هاديس قبر ماريا مشيتي بلادو يسراد الشاي بعونو ساعت بعد دي ساعة وحاق رسوكت يمن ورمانجست قبي قدوس قبري القدام يسوكتون يلي كفل حالا في هنية بماقل قلي قنيادو يبي تكريسيانو اسم عاتينو قدوس تكيلان مرت تبالالج በቀድሞው በድሮ ጊዜ በሰሜን ወሎ ግዛት ነው የነበረችው። ከቅርብ ጊዜ ወዲህ ደግሞ ባለው አስተዳደራዊ መዋቅር በማይጨው ሀገረ ስብከት በአላማጣ ወረዳ ቤተ ክህነት ስር ትገኛለች። የምትገኝበት ቦታውም አላማጣ ከተማ ጫፍ ላይ ሲደርሱ ወደ ግራ በመታጠፍ ከዋናው መስመር ማለት ነው 50 ኪሎ ሜትር ገብቶ እዚያ ላይ ትገኛለሽ ቦታ። በአካባቢ ያለው ህዝብ የሚኖረው ሙሉ ለሙሉ በእምነቱ ደረጃ የኦርቶዶክስ ሃይማኖት ተከታይ ነው። ምንም ሌላ እምነት ቅልቅል የለበትም። የሚኖረው በግብርና ኑሮ ነው። በርግጥ ቤተክርስቲያኗ በእቺ ኪዳነ ምሕረት ባንድ በኩል አጣላ ሚካኤል የሚባል አለ። በሌላም በኩል ደግሞ አጣላቦም ይባላል። በመካከለ ላይ ያለች ታሪካዊት ቤተክርስቲያን ናት። በአካባቢው የሚኖረው ህዝበ ክርስቲያን ከቁጥር አንጻር ብዛት የለው አንስተኛ ነው ማለት ይችላል። አካባቢው በጠቅላላ ከመሰረተ ልማት የራቀ መብራትም የሌለው በጣም በዝቅተኛ ደረጃ የሚኖር ማህበረሰብ ያለበት አካባቢ ነው። በልጅነቴ ነው በዚህ በሃይማኖት ትምህርት የወጣሁት። ከዚያ በኋላ ነው በዚህ በገዳማትና በአብነት ትምህርት ቤቶች ከፍ ሲል ነው በዚህ በቲዮሎጂ ትምህርት ከተከታተል ነው ያደኩት። የተወለድኩበት በርግጥ ከዚያው ነው ከዚያው አካባቢ ነው። እቺ ቤተክርስቲያን የተመሰረተችው መቼ ነው? አሁን 112ኛ አመት ይዛለች። እንግዲህ ይሄንን በ1904 ማለት ነው የተመሰረተችው ቤተክርስቲያኗ። ብዙ ጊዜ በቤተክርስቲያናችን ተቀብረው ያሉ ወርቃማ ታሪኮች ከዚህ ከይታ ውጭ በርቀትና እንደዚሁም ደግሞ አካባቢውን የሚያስተዋውቅ ሰው ካለመገኘቱ የተነሳ እጅግ በጣም ታሪካዊ ቦታዎች ሳይታወቁ የሚቀሩበትና ለረጅም ጊዜ በጉዳት ውስጥ የሚኖሩበት ሁኔታ እንዳለ እናውቃለን። ከነዚያ ውስጥ አንዷ ናት ማለት ይቻላልና በጣም ታሪካዊት ቤተክርስቲያን ናት። ታሪካዊ ከመያደርጋት አንዱ በቤተክርስቲያኑ ምስራቃዊ አቅጣጫ በኩል የሚወርድ ወንዝ አለ። ያን ወንዝ ተከትሎ ወንዙ ከወረደ ተወሰነ በግምት ምናልባት አንድ 500 ሜትር ርቀት ላይ ፏፏቴ ነገር ይሰራን ያ ወንዙ። ከዚያ ከፏፏቴው ስር ዋሻ አለ። ያ ዋሻ ውስጥ ለውስጥ ሄዶ እንደገና እስከ ቤተክርስቲያኑ ድረስ እንደሚደርስ በውስጥ ዋሻው የሚነገር ታሪክ አለ። ከዋሻው ጫፍ ላይ ጸበል ፈልቋን በዚያ ጸበል ሲነግሩኝ እኔ በዚህ በትምርት ቤት ላይ ያለው ነው የሰማሁት። አይነ ስውር ተጠምቆ ከዚያ አይኑ በርቷል። ጾም ጊዜ በሱባያት ጊዜ ላይ ከቀኑ 7 ሰዓት 8 ሰዓት ጀምሮ እስከ 9 ሰዓት ድረስ የእጣን ማዓዛ ለክ ጸሎተ ቅዳሴ ሲገባ በጸሎተ ቅዳሴ መካከል የሚመጣው የእጣኑ ማዓዛ እንደዚህ አይነት ሽታ እዚያ ላይ ይስማን ይሸታን። ሁለተኛ ደግሞ አልፎ አልፎም ቢሆን በየቀኑም እንኳን ባይሆን የከበሮና የጸናጽል ድምጽ ይስማን
እያሉ በልጅነታችን ሲነግሩን ነበር። ይሄ ታሪክ ባለፈው ቤተክርስቲያኑ ለማሰራት በመሄድበት ጊዜ አሁንም እንዳለ የማዛጣኑም እንዳለ የጸናጽልና የከበሮ ድምጽም እንዳለ ግን ሁሉም ሰው ሳይሆን አንደኛ በእድሜም ትንሽ ላቅ ያለ እድሜ ያላቸው አረጋውያኑ ሁለተኛ በመንፈሳዊ ህይወታቸው ከሌላው ላቅ ያለ የቅድስና ህይወት ያላቸው እነሱ ቀድመው ይሄንን የጣኑን ማዛ እንደሚያሸቱትና የከበሮውን የጸናጽሉን ድምጽ እንደሚሰሙ እስካሁን ድረስ ይሄ እየተከናወነ ይገኛል። ለአካባቢ ለቱሪስቶችም ቢያንስ ጸበል ቦታው ለመጠመቅና ይሄንን ዋሻውን ለመጎብኘት አመች በሚሆን መንገድ ወደፊት እናሰራዋለን የሚል እቅድ አለን። ይሄ ከተሰራ በኋላ ቱሪስቶች ቢያዩት ጎብኚዎች ቢያዩት የበለጠ ያን ታሪክ ማውጣትና ማሳየት ይቻላል። ከዚሁ ጋር አብሮ በዋሻው ውስጥ ያ ማዛጣኑ ብቻ ሳይሆን የከበሮና የጸናጽል ድምጽ ብቻ ሳይሆን ምንድነው ይሄንን ያመጣው ብለው አባቶች በጣም ብቃት ያላቸው ድሮ በልጅነታችን የሚነግሩን ነገር ነበር። ምናልባትም ቀደም ብሎ በኢትዮጵያ ውስጥ ሃይማኖት የለሾች መሪዎች ተነስተው በነበሩበት ጊዜ በወረራው ጊዜ ያን ጊዜ ንዋየ ቅድሳት በኢትዮጵያ ውስጥ እንደሚታወቀው ኢትዮጵያ በተለያዩ በሰሜኑም በደቡብም በመስራቁም በምዕራቡም ያልተጠኑ ከዚህ በሃይማኖታችን በኦርቶዶክስ ተዋህዶ ሃይማኖታችን ቅርሶቻችን የተደበቁባቸው የተቀመጡባቸው የተሰወሩባቸው ብዙ ቦታዎች እንዳሉ ይታመናል። በጥናትና በብቃት በጸሎት በሱባኤ እነዚያ ቦታዎች እስካሁንም ድረስ እየተገኙ እንደሆነ ይታወቃል። ስለዚህ እንደዚህ አይነት መልክ ያለውና ቢታይ ቢጠና ቢመረመር በመንፈሳዊ ህይወት ነው በሱባኤም በጸሎትም ደግሞ ያ አካባቢ ቢታይ እንዲህ አይነት ቅርሶች ድሮ የተቀመጡበት ተሰውሮ የተቀመጡበት በብቃት ቅዱሳን ይጸልዩበት የነበረ መካነ ጸሎት ሊሆን እንደሚችልና እንደሆነ እንደዚህ አይነት ብቃቱ ያላቸው አባቶቻችን ትላንትም ሲናገሩ ነበር ዛሬም ይናገራሉ። ይሄን የመሰለ ታሪክ ያለበት ነው። ጸበሉ ግን ያለው ከዋሻው ጫፍ ላይ ስለሆነ ገብቼ ተጠምቄ ጸበሉንም ጠጥቼ ወጥቻለሁኝ። ይሄንን ቤተክርስቲያን ለማደስ ምን አነሳሳሉ? በጣም በሚገርም ሁኔታ አንድ ታሪክ ለናገር ያነሳሳኝ መንበረ ጸባኦት ቅዱስ ሥላሴ ካቴድራል ያስተማርኩ በነበርኩበት ጊዜ አንድ ቤተክርስቲያን ልጅ መጣችና መምህር እስቲ እንዳው እኛም አናውቃቸው እናንተም ተውቋቸው ገጠር ውስጥ የተዘጉ የፈረሱ በራቸው ተቆልፎ የሚከፍትላቸው ያጣ ህንጻው ፈርሶ የሚያድስላቸው ያጣ ቤተክርስቲያኖች አሉ ይባላል። ምታውቃቸው እስቲ ከመታውቃቸው አንዱን ነገረኝና መቀደሻ ልብሰ ተክህኖ ልግዛ ብላ ጠይቃኝ። በዚህ መነሻነት ይቺን ቦታ ተዛለ እንግዲህ እግዚአብሔር ጊዜ ስላለው ስራውን የሚያሰራበት ጊዜ ስላለው እኔ ከዚያ ፊት ረስቼው አካባቢውንም ሁሉ ነገር በትምህርት ዓለም ነበር የኖርኩትና ይሄ ሐሳብ ሲመጣ እግዚአብሔር መንፈስ ቅዱስ ጊዜውና ምስጢሩ ያቀን መሆኑን ተረድቼ ይቺ ቤተክርስቲያን መጣ ፊቴ ላይ ቁጭ አለች ማለት ይቻላልና ከዚያ በኋላ ያቺ መንፈሳዊ ትህቴ የምትገዛው ነው የቅድሳት ገዛች። እኔም ደግሞ የተወሰነ ነገር መጻሕፍት ጥላ ጧፍ እነዚህ ለለት መገልገያዎች ማለት ነው እነዚያን ገዝቼ ያን ለመስጠት ሲሄድ ቤተክርስቲያኑ መጀመሪያም የተሰራው በጭቃ ስለነበረ እጅግ በጣም በሚያሳዝን ሁኔታ ያ ጭቃው እየተናደ መንበሩ ላይ ወድቆ አገኘሁት። ከዚያን በጣም እጅግ አዘን አሁን እኔ አሰራላችኋለሁ እንዳልል አቅሙ የለኝም ዝም እንዳልል ደግሞ እየፈረሰ ነው ያለው እስቲ እናንተም በጸሎት ወደ ፈጣሪያችሁ አመልክቱ እኔም እግዚአብሔር ይርዳኝ የሚያግዙኝ የሚረዱኝ በጎ የሃይማኖት ሰዎች እነሱን ካስነሳ እግዚአብሔር መጠነኛ የሆነ ቤተክርስቲያን እንዲሰራላችሁ እመኛለሁ ጸልያለሁ ይሄ በዚህ አይነት መንገድ ተመለስኩኝ የተልኮውን የጊዜውን ተልኮ የምፈጽሜ ከዚያ በኋላ እዚህ መጥቼ እንግዲህ አንዳንድ ባለሙያዎችን የቤተክርስቲያን ሰዎችን አነጋግሬ ፕላኑንም አጠቃላይ የሚፈጀውንም ሰርተው እንዲሰጡኝ አነጋግሬ በዚህ አይነት መንገድ ነው ስራው የተጀመረው። ያ ፈርሶ ነው ወይ ሌላ አዲስ ቦታ? አልፈረሰም። ያን እስካሁን ድረስ እየተጋገኑ አገልግሎቱ እየተፈጸመበት ነው ያለው እንዳይቋረጥ ማለት ነው። አሁን እቺ የምታዩት የድሮዋ አሁን ታሪኳን እየተናገርኩ ያለሁት ጭቃው በውስጡ ላይ እየተናደ ያለው የምታዩት የድሮዋ ናት።
አልፈረሰችም እስካሁን ድረስ እዚያው ጠጋግ ነው እየተቀደሰባት ነው እየተወደሰባት ነው ያለው አሁን ይኛው አዲሱ የተሰራው እየተገነባ ያለው እዚያው ግቢ ነው እዚያው አጠገብ ነው ቦታውን ማስተካከልና መሰረቱን ይመጣል ስራ የተሰራው በ2009 ዓመተ ምህረት ነው ነገር ግን በመካከል ላይ ያን ተከትሎ ትንሽ መሰረቱን እንዳወጣው ወደ ዋናው ግንብ ለመግባት እየተንደረደርኩ ያለው ተከታታይ ሀገራዊ ችግሮች ነበሩ አንደኛ የመጀመሪያው ይሄ ኮሮና በሽታ ነበረ ህዝብ ከህዝብ ጋር መገናኘት የማይችልበት በሱ ምክንያት ሰዎችን ማስተባበር አልተቻለም ሁለተኛው ደግሞ እዚያ ቀጥሎ ይሄ ሰሜኑ አከባቢ ይሄ የርስ በርስ ጦርነትና ችግር በአከባቢው በርግድ ቤተክርስቲያኑ አከባቢ እስካሁን ድረስ የተፈጠረ ችግር የለም ነገር ግን እቃ እንደ ገስቱም ለማስገባት መልክቱን ከዚያ ለመቀበል ሰራተኛም እንደዚሁ ለመላክ ሁለተኛ ፈተና ሆኖ የነበረው እሱ ነበርና በሱ ምክንያት መሰረቱ ከወጣ በኋላ ላንድ አመት ተኩል ከዚያም በላይ ማለት ይቻላል ቆሞብኝ ነበር። ሰዎቹ እነዚያ ቀድም ያነሳናቸው እነዚህ ገበሬዎቹ ካላቸው ጉጉት የተነሳ እነት ተፈጽሞና ወይ እያሉ እስካሁንም ድረስ ያላቸው ናፍቆትና ስሜት በጣም ቃላት አይገልጸው አንድ ቃ በሚላክበት ጊዜ ብረት ሲላክ ሲሚንቶ ሲላክ ያን በሚገርም ሁኔታ ሴቶች ሴቷ እዚያ ቤተክርስቲያን ጧት እዚያ አርፍደው ለምሳሌ ሁድ ከሆነ ቃ የገባላቸው ቅዳሜ ከሆነ የተላከው ጧት ቤተክርስቲያን ደርሰው ኪዳነ ምሕረት ደርሰው ከዚያ በኋላ እንደገና ሄደው ሴቷ ልጆችን አዝላ በጀርባዋ ልጅ አዝላ እንደገና አህያ ይዛ ሄዳ ሲሚንቶችን ይዛ ተመጣለች እንኳን አይደለም ወንዱ ሴቶች በጣም በሚያስገርም ሁኔታ ከዚያ በላይ ድንጋዩን በአህያ እየጫኑ አሻዋ በአህያ እየጫኑ ውሃም እንደዚሁ በጀሪካን እየተሸከሙ በጀርባቸው እየተሸከሙ እኔ እንዳውም ነዚያ መኪና ስለማይገባ ማለት ነው እነሱ ባያግዙኝ ይሄን የጉልበት ስራውን እነሱ ባያግዙ ኑሮ ምናልባትም ስራው አሁን ካለበት ደረጃ ላይደርስ ይችላል በያስባለሁኝ ግን እግዚአብሔር እኔን እንዳው በእንደዚህ አይነት መንገድ እነሱን ቀስቀሽ አድርጎ እግዚአብሔር ቢያስነሳም ነገር ግን የነሱ ጥንካሬ የበለጠ እኔን አጠነከረኝ ነገራችን ላይ ቤተክርስቲያኑ ስራ ስንገባ ስንጀምር አስፈላጊው ውቅና ተሰጥቶት ነው በመጀመሪያም ቢሆን ማለት ነው ወደዚያ ወደ ዋን ድንጋይ ነው በቦለኬት በድንጋይ ምን ለሙሉ በጥርብ ድንጋይ ነው የተሰራው እና ስራውን ስንጀምር ድንጋው ዛ አካባቢ ነበር ከአካባቢው ገበሬው እየቆፈረ ተራራ ላይ እየፈነቀለ ያመጣ ያ እንደገና በባለሙያ እየተጠረበ በእንደዚህ አይነት መንገድ ነው የተሰራው አንድ ቦለኬት አልገባም በሙሉ በጥርብ ድንጋይ ነው የተሰራው ሀገረ ስብከቱ ደግሞ ብፁዕ አቡነ ዲዮስቆሮስ ለጠቅላይ ቤተ ክህነት ጽፈው በጠቅላይ ቤተ ክህነት ደረጃ ይህ ኮሚቴ እውቅና እንዲያገኝ ተደርጎ አጠቃላይ የስራ ሂደቱ እዚህ የደረሰው በእንደዚህ አይነት መንገድ ነው ሙሉ የግንባታ ስራው ተከናውኗል የጣራ ስራው ተከናውኗል ማለት ቆርቆሮ ለብሷል በዚህ ደረጃ ላይ ነው የሚገኘው እንደምታዩት እና ከዚህ በኋላ ስንት ቆርቆሮ ወደ 330 አካባቢ ነው የተላከው ከዚህ ውስጥ 300 እንግዲህ አሰራሩ ቆርቆሮዎች ብዙ እየተቆረጡ የሚገቡበት ቦታዎች ስለነበሩ 300 ቆርቆሮ ጨርሷል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምእመናን ለእምነታቸው ካላቸው ፍቅር የተነሳ እንኳን ገንዘባቸውን ህይወታቸውንም ጭምር የሚሰጡ ናቸውና በጎ አድራጊ ምእመናን በለገሱት እነሱ ቀጥታ ቃውን እንዲገዙ ይደረጋል በእንደዚህ አይነት መንገድ ነው ስራው እየተሰራ እዚህ ደረሰው አሁን ቀረም ይሉት ስራ ምንም ነው አሁን የቀረው ስራ የመጀመሪያው አሁን ትልቁ ፊለፊታችን ላይ ያለው የኮርኒስ ስራ ነው ባለሙያው አጥንቶ እንዳቀረበው በውስጥ የሚሰሩ ከንቾች አሉ እነሱ ከንቾች ከተሰሩ ፍርግርጎች ከተሰሩ በኋላ ጣውላዎቹን በስስ በማሽን ተሰንጥቆ አንዱ ወፍራሙ ጣውላ ለሁለት በማድረግ ማለት ነው በእንደዚህ አይነት መንገድ ነው ሂሳቡን ያወጣው ዝሮ ዝሮ ኮርኒሱ በእንጨት ነው ያው በጣውላ እንበለው የጣውላዎቹ ግን አይነቶች ዋንዝ አለ ወይር አለ የአውስትራሊያ እንጨት አለ ሆስት ደግሞ ያሉት ደግሞ የዚህ ሞራሊዎቹ ደግሞ እንደዚሁ የሻሸመኔ እንጨቶቹ እናንም ባሉ አሉ
ባለሙያው በዝርዝር ያቀረበው ነው። ይሄ እንግዲህ በመካከለኛ ደረጃ እስከ 1 ሚሊዮን 1 ነጥብ ምናምን ድረስ ይጨርሳን ብሎ በዚህ አይነት መንገድ አቀርባን። አንዱ ይሄ ነው። ሁለተኛው ደግሞ ምታዩት አሁን ጣራውን ለብሶ ጥሬ ግንቡ ተገንብቶ የምናየው ግንቡ ህንጻው ማለት ነው። ልስኑ ገና ነው። ታች ወለሉ ሊሾው ገና ነው። የጠርዝ ስራዎቹ ገና ነው። የበረንዳ ስራውም ገና አልተጠናቀቀም። 1 ሜትር ከ70 በረንዳ ስፋት አለው። እንደገና ደግሞ በታች ደግሞ እንደዚሁ የሚደገሙ ትኖች አሉት። አንድ ሁለት ኮርስ የሚገባለት አለ ደረጃዎች ማለት ነው። ለዚህ ሁሉ የሚሆን በጠቅላላ ወደ 250 እስከ 300 ኩንታል ድረስ ሊጨርስ የሚችል ሲሚንቶ ማለት ነው። ይሄ ነው ሁለተኛው። ሶስተኛው እንግዲህ የቀለምና የምንጣፍ ስራ ነው። ይሄም እንደዚሁ ወደ 400 ሺህ ድረስ የሚደርስ አሁን ባለበት ማለት ነው። ምናልባት ነገ ከነገ ወዲያ ይሄ ሊጨምርም ይችላል። 400 ሺህ ብር ይጨርሳን ብሎ ባለሙያው አቅርቦታል። ሌላስ ካሁን ያልተነካካ ገና ያልተጀመረ የቤተልሔም ስራ ነው። ቤተክርስቲያን ተሰርቶ ያለ ቤተልሔም ስለማይሆን በትርጉምም በአሰራርም የተያያዘ ስለሆነ ይሄ የቤተልሔሙ ስራ ገና ነው አልተጀመረም። የቤተልሔሙ ስራ ሁሉንም ግንቡንም ጣራውንም ሁሉንም በጠቅላላ ያጠቃለለ እስከ 1 ሚሊዮን ድረስ መጠነኛ የሆነ ቤተልሔም መስራት ይቻላል ብሎ በእንደዚህ አይነት መንገድ አቅርቦታል። እንግዲህ እነዚህ ናቸው በዋናነት አራቱ ናቸው። ቤተክርስቲያኑንና ቤተልሔሙን አካቦሊዝ የሚችል እንደ ዙሪያውን ማለት ነው እንደ አጥር አድርጎ ትንሽ በመጠነኛ በሆነ ግንብ ወለቄትም ቢሆን የማሰራት እንትናለ። ምክንያቱም እንስሳቱ ሁሉ ዝም ብሎ ይሄዱ እንዳይገቡበት ማለት ነው። ያብነት መምህራንን ከዚያ ቦታ ላይ መትከል ያስፈልጋል። እነዚህ ያብነት መምህራን ደግሞ ሲያስተምሩ ቢያንስ ለጊዜው ሰርከ ህብስት የሚበሉት ነገር ያስፈልጋቸዋል። ለዚህ ትንሽ ገቢ በገቢ ደረጃ ሊደጉማቸው የሚችል እንደው እንደ ወፍጮዎች አንድ ሁለት ሶስት ወፍጮዎች የገጠር ወፍጮዎች ማለት ነው እነሱ ቢተከሉላቸው በዚያችን የምትገኘዋን እንትን ግማሽዋን እነዚህ ያብነት መምህራኖች እዚያ ሆኖ ያስተማሩ ያችን ሰርከ ህብስት እንዲያገኙ ይደረጋል። ግማሹ ደግሞ ቤተክርስቲያኗ እንድትገለገልበት ማለት ነው። አይ ቅድሳት የሚገዙ እንዲገዙ በቋሚነት ማለት ነው ይህን እንዲያገኙ የሚደረግባቸው እነዚህ ስራዎች ይሰራሉ። ግን ይሄ የሚሰራው በመጀመሪያ ህንጻ ቤተክርስቲያኑን ከጨረስንና ካጠናቀቅን በኋላ ነው። በቤተክርስቲያኗ ስም አቴኑ ቅድስት ኪዳነ ምሕረት ቤተክርስቲያን በሚል የተከፈተ አቢሲኒያ ባንክ አለን። ቁጥሩ 10 18 41 995 10 18 41 995 ለበለጠ መረጃ ስልክ ቁጥር 0910350688 አስፈላጊውን መረጃ መቀበል ይቻላል። ልጇ ወዳጇ ፈጣሪዋ የሁላችንም ፈጣሪ መድኃኔዓለም ለሁላችንም ቤዛ የሆነ የዓለም መድኃኒት መድኃኔዓለም የመድኃኔዓለም ጽላት አለ። በዓሉም እንደዚሁ ይከበራል እና ሁለቱ ናቸው ከቦታው ላይ ይከበራል። በተለይ አሁን የካቲት ከፊታችን የካቲት 16 በጣም ያካባቢው ህዝበ ክርስቲያን ገበሬው ሩቅም ከቅርብም ያለው ሁሉ ተሰብስቦ የሚያከብረው ትልቅ በዓል ነው። እግዚአብሔር ከፈቀደ እንደው ህንጻውንም ጨርሰን ምናልባት እኔ እንደኔ ምኞት በዚህ አመት ይደርሳን ለየካቲት እናስመርቃለን የሚል ነበር ምኞቴ። ይገደለም እግዚአብሔር ፈቃዱ ይሁን። እስከሚቀጥለው ጊዜ ስራው ተጠናቆ ለሚቀጥለው አመት ለሚቀጥለው ለ2017 ማለት ነው የካቲት 16 ከአዲሱ ቤተክርስቲያን በዓሉ በደመቀ ሁኔታ እናከብረዋለን የሚል ተስፋ አለኝ። ይሆናንም ደግሞ በማማ ሚዲያ በውጭም በውስጥም በሩቅም በቅርብም ሆናችሁ የምትከታተሉ ምእመናን የቤተክርስቲያናችን ልጆች በሙሉ በሃይማኖታችሁ ሁልጊዜ የምንኮራባችሁ በመንፈሳዊ ህይወታችሁ ሁልጊዜ የምንመካባችሁ አሁንም ቢሆን የገጠሯን ቤተክርስቲያን የከተማው ብቻ ሳይሆን የገጠሯን ቤተክርስቲያን የምትሰራው በእናንተ ነው። የተዘጋችው ቤተክርስቲያን የምትከፈተው በእናንተ ነው። የፈረሰችው ቤተክርስቲያን የምትታደሰው በእናንተ ነው። በእናንተ ገንዘብ እግዚአብሔር ይመሰገናል። እኛ እናስተምራለን፣ እንናገራለን። እናንተ ደግሞ ትሰጣላችሁ፣ በስጦታችሁ በመባችሁ ቤተክርስቲያን ትገለገላለች። አምልኮተ እግዚአብሔር ጸንቶ ይኖራል።
ለኛ መናገሩን ለኛ ማስተማሩን እግዚአብሔር ሰጠ ለእናንተ ደግሞ ሀብቱን ንብረቱን በሰጣችሁ ስጦታ ካስራቱ ከበኩራቱ እያመጣችሁ ቤተክርስቲያኑ የሚታነጽበትን እያመጣችሁ ተሰጣላችሁ መልካም ነው ይሄ ነው ህይወት ይሄ ነው ጉዞና ስለዚህ በሁሉም ዓለም ላይ የምትኖሩ ምእመናን ምእመናት በሙሉ አድርጉ ሳትባሉም ታደርጋላችሁ ስጡ ሳትባሉም ትሰጣላችሁ እግዚአብሔር መንፈስ ቅዱስ በውስጣችሁ ስላለ እግዚአብሔር ጸጋ ሁልጊዜ የማይቋረጠው ጸጋው በውስጣችሁ ስላለ ታደርጋላችሁና አሁንም እስካሁን ድረስ ታሪኳን ስሰማው ተነበረችው ለቤተክርስቲያን ስራው እዚህ ደረጃ ላይ ነው ያለው ቀሪ ስራዎችንም ሰምታችኋል በምትችሉት አብዝቶ የሰጠ ብዙ በረከት ያገኛል ትንሽም የሰጠ እግዚአብሔር ትንሽ ሰጠ ብሎ በረከቱን አይከለክለውም ይሰጣል ስለዚህ የምትችሉትን በማድረግ ባንድ ላይ ሆነን ተባብረን ይህችን ቤተክርስቲያን እንድንፈጽማት እንድንጨርሳት መልእክቴን ማስተላለፍ ፈልጋለሁ። በመጨረሻ ክቡር አባታችንንም ይሄን በዚህ ሚዲያ በእውነት ለቤተክርስቲያን የሚጠቅም መልእክት እንዲተላለፍበት ቤተክርስቲያኗም የእምነቱ ተከታዮች ምእመናንም እንዲታነጹ በእምነታቸው ጸንተው እንዲኖሩ የሃይማኖት ዕውቀት ጽናት እንዲኖራቸው በሚያደርጉት በሚደረገው ትልቅ የሆነ አገልግሎት በቤተክርስቲያናችን ስም እጅግ ከልብ ማመስገን ፈልጋለሁ። እግዚአብሔር ይመስገን ጸጋን ይስጥልን። ውድ ተመልካቾቻችን እስካሁን ድረስ የሰማችሁት ያያችሁት እጅግ የሚደንቅ ነው። ከ112 ዓመት በላይ ያስቆጠረችው የጭቃዋ ቤተክርስቲያን ለመጀመሪያ ጊዜ ወደ ህንጻ ለተቀየር ነው እንግዲህ ዝደርሳለች በጣም ደስ ይላል የብዙዎቻችሁ ጥረት ነው በገጠር በከተማ ያላችሁ አሁን ላልሰማ እንድታሰሙ ላላየ እንድታሳዩ እና እቺ ቀሪዋን ስራ ተባብረን ተረባርበን በቅርብ ቀን ውስጥ ጨርሰን ለምርቃት እንድታበቁ በቅድስት ኪዳነ ምሕረትና በመድኃኔ ዓለም ስም ጥሪዬን አስተላልፋለሁ። አመሰግናለሁ።